ይስጥልኝ አድማጮቼ፣ እንደምን ሰንብታችኋል? ይህ መስፍን 2020 ቲዩብ ነው። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። በዚህ ቻናል እንግዲህ በሳምንት አንድ ጊዜ ብቅ እያልኩኝ ጥናት ላይ የተመረኮዙ መረጃዎችን ወደ እናንተ አቀርባለሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ሼር ኤንድ ላይክ በማድረግ ቤተሰብ ይሁኑ። የደወሏን ምልክትም ከነኳት በየሳምንቱ የምለቀው ቪዲዮ በቀጥታ ይደርሶታል ማለት ነው። በዛሬው ቀን እንግዲህ ላወራችሁ የፈለግኩት ስለ ኤሌክትሪክ መኪና ነው። ባለፈው ሳምንት ይመስለኛል አትሌት ኃይለ ገብረስላሴ ከኮሪያው ካምፓኒ ጋር በመሆን የኤሌክትሪክ መኪናዎችን እየሰራ ለገበያ እንደሚያቀርብ አይቻለሁ። ይህ የሚያበረታታ ነው። ግን እዚህ ላይ እስኪ አንዳንድ ነገር ልበል ብዬ ዛሬ ተዘጋጅቼ መጥቻለሁ። አብራችሁኝ ሁኑ። በመጀመሪያ እንግዲህ ስለ ኮሪያ የመኪና ካምፓኒዎች አንዳንድ ነገር እንበል። ኮሪያዎች የሚታወቁባቸውን መኪና እነ ኪያ፣ ሁንዳይ እና የመሳሰሉት ናቸው። ለምሳሌ የኮሪያ መኪና ጀርመን ውስጥ ሲሸጥ አንደኛ ዋጋው ጥሩ ነው ከሌሎቹ መኪና አንጻር፣ ሁለተኛ ለሰባት ዓመት ጋራንቲ ይኖራል። የጀርመን መኪናዎች ብዙ ጊዜ ሶስት ወይም አምስት ዓመት ሲሆኑ እነ ቶዮታም አምስት ዓመት ሲሆን ጋራንቲ የሚሰጡት፣ የኮሪያው መኪና ግን ሰባት ዓመት ጋራንቲ ይሰጣል። ያ ማለት ለኤሮፕ የሚያቀርበው ገበያ ለኤሮፕ የሚቀርቡት መኪናዎች በጣም ጥሩዎችና ጥራት ያላቸው ናቸው ማለት ነው። ኦኬ፣ ይህ እንዳለ ሆኖ የኮሪያ የመኪና ካምፓኒ ለኮሪያ ለሀገር ውስጥ ምርት የሚያቀርበው መኪና ላይ ግን የሚሰጠው ጋራንቲ ሁለት ዓመት ብቻ ነው። አንድ ኮሪያዊ በሀገሩ ብር መኪና ሲገዛ የሚሰጠው ጋራንቲ ሁለት ዓመት ነው። እኔ እዚህ ተቀምጬ መኪና ብገዛ የሚሰጠኝ ጋራንቲ ሰባት ዓመት ነው። ይሄ የሆነው እንግዲህ አንደኛ የውጭውን ገበያ ለመሳብ፣ ሁለተኛ ፎሬን ከረንሲ ለማምጣት ነው። ለሀገር ውስጥ ገበያ ግን ፎሬን ከረንሲ አያስፈልግም። በቺፕ በሆነ ወይም ርካሽ በሆኑ እቃዎች ይሰራና መኪናው ሁለት ዓመት ነው ጋራንቲ። ከዛ በኋላ እንግዲህ እቃውን ሲገዙ ይኖራሉ ማለት። ቁም ነገሩ ይሄ ሳይሆን ኢትዮጵያችን ውስጥ የሚገጣጠመው የኮሪያ መኪና ስፔር ፓርቱ ወይም የመኪና ዎቹ እቃዎች ከየትኛው ኳሊቲ ነው? ወደ ኤሮፕ ከሚላከው ኳሊቲ ውስጥ ነው ወይስ ኮሪያ ውስጥ ለኮሪያ ሕዝብ ከሚመረተው ኳሊቲ ነው? ይሄ ነው እንግዲህ ጥያቄው። ያ ከሆነ መኪናው ይገጣጠማል፣ በደህና ዋጋ ኢትዮጵያ ውስጥ ይሸጣል፣ ኢትዮጵያኖችም እንገዛዋለን። ከዛ በኋላ ግን ስፔር ፓርቱን ስንገዛ ነው የምንኖረው ማለት። ወደ ኤሮፕ የሚላከው ኳሊቲ ከሆነ ግን የሚገጣጠመው፣ ይህ በጣም ጥሩ ነው፣ የሚበረታታ ነው። የኤሌክትሪክ መኪና እንግዲህ በ1832 1839 እና በ1880ዎቹ ዓመተ ምሕረቶች ውስጥ በተለያዩ ሀገራት ውስጥ ተሰርቶ ጥቅም ላይ ውሎ ነበረ። ብዙም አልሄደም። በኋላ ግን በ19ኛው ክፍለ ዘመን መጨረሻ እና በ20ኛው ክፍለ ዘመን መጀመሪያ ላይ ግን በብዛት እየተመረተ ተጠቃሚውም የዚያን ያክል እየጨመረ ሄዶ ነበረ። አሁንም ወደፊት ሊመጣ አልቻለም። ምክንያቱ የቤንዚን እና የነዳጅ መኪናዎች የመጫን አቅማቸው ብዙ ስለነበረ ተገልጋዩ ወደ ነዳጅ እና ናፍጣ ቤንዚን ወደሚሰሩት መኪና ስላተኮረ ካምፓኒዎቹም ገበያ ያለው በዚህ መልክ ስለሆነ የኤሌክትሪክ መኪናዎችን ማምረት ትተው ወደ ቤንዚን እና ናፍጣ ተመለሱ። በዚህ ምክንያት የኤሌክትሪክ መኪና ምርት እንግዲህ እዛ ላይ ቆሞ ነበረ። የኤሌክትሪክ መኪና ማለት እንግዲህ ባትሪዎች ተደርድረው ይቀመጣሉ መኪናው አካል ላይ። እነዚህም ባትሪዎች በኤሌክትሪክ መሙላት ማለት ነው፣ ቻርጅ ማድረግ ማለት። ይህ እንግዲህ የሚወስደው ጊዜ 2 ሰዓት 3 ሰዓት ሊወስድ ይችላል። እንደ መኪናው ትልቅ ከሆነና ባትሪዎቹ ብዙ ከሆኑ ብዙ ሰዓት ሊፈጅ ይችላል። በአማካኝ በአሁኑ ጊዜ ባትሪው ሙሉ ለሙሉ ከተሞላ ቻርጅ ከተደረገ እስከ 400 ኪሎ ሜትር ድረስ ሊሄድ ይችላል። የኤሌክትሪክ መኪናዎች ሲሰሩ ወይም ሊሰሩ ሲታሰቡ እንግዲህ አብሮ መታሰብ ያለበት በየቦታው የኤሌክትሪክ ልክ እንደ ቤንዚን ማደያ ወይም ከቤንዚን ማደያው ጋር እዛው አጠገብ ውስጥ የኤሌክትሪክ መሙያዎችም መዘጋጀት አለባቸው ማለት። አንድ ሰው 350 ኪሎ ሜትር 400 ሄዶ ወደ ቤቱ ተመልሶ አይሆንም የሚሞላው፣ በየቦታው መኖር አለበት። ይህ ነገር እንግዲህ አገራችን ውስጥ ታስቦበት
እየተሰራ ነው ወይስ ሁልጊዜ ቤታችን ቻርጅ አድርገን ወተን ሲያልቅ እንደገና ተመልሰን ቤታችን ቻርጅ እናደርጋለን? እኔ ስለዚህ ምንም ኢንፎርሜሽን የለኝም። የሚገዛው ሰው እንግዲህ ማሰብ አለበት። በየቦታው እንደ ቤንዚን ማደያ ከሌለ ጥቅሙ ይህን ያክል ይሆናል ማለት ነው። በዓለማችን ላይ እንግዲህ በአሁኑ ሰዓት የኤሌክትሪክ መኪና በማምረት ቻይና፣ አሜሪካ፣ ኖርዌይ፣ ፍራንስ፣ ጀርመን እያሉ ይቀጥላል። ሁሉም ወደ ኤሌክትሪክ መኪና ፊቱን አዙሯል። ይህ ብቻ አይደለም። ለምሳሌ ሬኖ ቢኖሮት ያንን ሬኖ መኪና በኤሌክትሪክ በሚሰራ መኪና ሊለውጡት ከፈለጉ ካምፓኒው የተወሰነ ቅናሽ ያደርግሎታል። ይህም በማድረጉ ብቻ ካምፓኒው ብቻ አይደለም፣ የሚኖሩበት አገር መንግስት ደግሞ ይህም ለሀገሪቱ ጠቃሚ ስለሆነ የተወሰነ ገንዘብ ከአምስት ስድስት ሺህ ዩሮ ድረስ ቅናሽ ይደረግሎታል ማለት ነው። ማበረታታት ይደረጋል ማለት ነው። እንግዲህ የአየር ብክለትን በተመለከተ ምንም የለም፣ ምንም አያወጡም እነኚህ። የናፍጣ መኪናዎች ደግሞ በጣም በከፍተኛ ሁኔታ ያወጣሉ። ከዛ ቀጥሎ የቤንዚን መኪናዎችም እንደዚሁ ካርቦን ዳይኦክሳይድ ያወጣሉ ማለት ነው። በአንዳንድ ከተማዎች የናፍጣ መኪናዎች ከተማ ውስጥ እንዳይነዱ እየተከለከለ ነው። በዚህ ዓመት ብዙ ተከልክሏል። የሚቀጥለው ዓመት ደግሞ ከዚህ የበለጠ ይከለከላል ተብሎ ይጠበቃል። ቀስ በቀስ የናፍጣ መኪናዎች ከስራ ውጪ ይሆናሉ ማለት ነው። በነገራችን ላይ በአሁኑ ሰዓት የናፍጣ መኪና ማንም ሰው አይገዛም፣ ምክንያቱም ከአንድ ዓመት ከሁለት ዓመት ከሶስት ዓመት። ሌላው ልዩነት እንግዲህ የዋጋ ነው። ለምሳሌ በኤሌክትሪክ መኪና ሁለት ሴንት በማይል ሲያወጡ በቤንዚን መኪና ግን 12 ሴንት ያወጣሉ ማለት ነው። ይህ እንግዲህ በጣም ትልቅ ልዩነት ነው። በተለይ ደግሞ አገር ውስጥ በሚኖሩበት ሀገር ያለው የኤሌክትሪክ ዋጋ ደግሞ ማተር ያደርጋል። የኤሌክትሪክ መኪናን እንግዲህ ለመሙላት ቅድም እንዳልኩት 2 ሰዓት፣ 3 ሰዓት፣ 4 ሰዓት ከዛም በላይ ሊፈጅ ይችላል። ይሄኛው አንደኛው ዲስአድቫንቴጅ ነው። የነዳጅ መኪናን ለመሙላት እና ታንክ አድርጎ ለመሄድ ግን ያው እንደሚያውቁት 3፣ 4፣ 5 ደቂቃ በቂ ነው ማለት ነው። ይህ አንዱ ልዩነት ነው ለማለት ነው። ሌላው እንግዲህ የኤሌክትሪክ መኪናዎች ድምፃቸው ብዙ አይሰማም ከነዳጅ መኪናዎች ጋር ሲወዳደር። ይህም ሌላው ተጨማሪ ልዩነት ነው። ሌላው ግን የኤሌክትሪክ መኪና ካሉት በየጊዜው ጋራዥ መመላለስ የለቦት፣ ያንን ለነዳጅ መኪናዎች ይተዋሉ ማለት። እርስዎ ምናልባት ከተወሰኑ ዓመት በኋላ መኪና ውስጥ ያለው ባትሪ እያረጀ ሲሄድ አንድ ጊዜ ያንን ሁሉ ባትሪ መቀየር ይኖርቦታል። የዛን ጊዜ ብቻ ነው የሚሄዱት ማለት ነው። በተረፈ ብዙ መመላለስ አይኖርም። ይህ እንግዲህ ለባለ ኤሌክትሪክ መኪናዎች ጥሩ ዜና ሲሆን ለባለ ጋራጆች ደግሞ ትንሽ ያስቸግራል። ግን ሌላ አማራጭ ይመጣ ይሆን? የኤሌክትሪክ መኪናዎች እንግዲህ ያው እንደሚታወቀው ሞተር የላቸውም፣ ያላቸው ባትሪ ነው። የነዳጅ መኪናዎች ደግሞ ሞተር ይኖራቸዋል። አሁን ደግሞ ስለ ባትሪ ትንሽ ልበሎት። ለምሳሌ የኤሌክትሪክ መኪና ሲገዙ 100,000 ኪሎ ሜትር ወይንም ከ8 እስከ 10 ዓመት ድረስ ያገለግላሉ፣ ባትሪው ያገለግላል ተብሎ ነው የሚገዙት። ኦኬ፣ በዚህ እንስማማና መኪናው ይገዛል። ከ8 ዓመት በኋላ ባትሪ ሙሉ ለሙሉ ቢያል መጣል አለበት። ስንት አውጥተው እንደሚገዙ ያውቃሉ? እዚህ እንግዲህ ኤሮፕ አንድ የመኪና ባትሪ ለትንሽ መኪና የሚሆን ማለት ነው ከ6 እስከ 7000 ዩሮ ድረስ አውጥተው ይገዛሉ ማለት። ይህ እንግዲህ አንድ የኤሌክትሪክ መኪና አቅራቢ የማይናገረው ወይም ለደንበኞቹ የማያስተዋውቀው ሀቅ ነው ማለት ነው። እንግዲህ እነዚህ የኤሌክትሪክ መኪናዎች በባትሪ የሚሰሩ መኪናዎች የአየርን ብክለት በመጠበቅ አኳያ ከፍተኛ ጥቅም ሲኖራቸው፣ አንዳንድ ደግሞ ያልተጠበቁ ችግሮች አላቸው። ለምሳሌ በጣም ጸጥ ያሉ ከመሆናቸው የተነሳ መንገድ ላይ ብስክሌት የሚነዱ ሰዎች፣ መንገድ የሚያቋርጡ ሰዎች አይሰሟቸውም። በዚህ ምክንያት አደጋ ብዙውን ጊዜ ይደርሳል ማለት ነው። ሌላው አደጋ ደግሞ እነዚህ መኪናዎች በሚጋጩበት ጊዜ እሳት ይነሳል። ይህንን እሳት ኖርማል እሳት አደጋ ሊያጠፋው አይችልም፣ ምክንያቱም ኤሌክትሪክ ስለሆነ በኖርማል የእሳት አደጋ አይጠፋም። ይህም እንግዲህ አንደኛው ዲስአድቫንቴጅ ነው ማለት ነው፣ ጉዳት ነው ማለት ነው። እንግዲህ አድማጮቼ በኤሌክትሪክ መኪና ዙሪያ ያሰባሰብኩትን መረጃ እዚህ ላይ ላብቃና ከዚህ በበለጠ ማወቅ ከፈለጉ በዚህ ዙሪያ ላይ የተጻፉ ብዙ ጽሑፎች ስላሉ ያንን እንዲያገላብጡ እየጋበዝኩኝ ዛሬውን መረጃ እዚህ ላይ አቆማለሁ። አብረውን ስለነበሩ አመሰግናለሁ። ሰብስክራይብ፣ ሼር ኤንድ ላይክ ማድረግን አይርሱ። ከቻሉና ጊዜ ካሉት ደግሞ ኮሜንት ቢያደርጉ ይጠቅመናል። አድማጮቼ ከማጠቃለል በፊት ግን ይህ ስዕሉ ላይ የምታዩት ሰው ኒኮላ ቴስላ ይባላል።
በዚህ በኤሌክትሪክ መኪና ፈጠራ ላይ ከፍተኛ አስተዋጽኦ ያለው የዩጎዝላቭ ተወላጅ ነው፣ የአሁኑ ሰርቢያ ማለት ነው። ለዚህ ነው ቴስላ የሚለው መኪና በስሙ የሚጠራው። አድማጮቼ፣ መስፍን 2022 ነበርኩኝ። በሚቀጥለው ሳምንት ሌላ አጭር መረጃ ይዤላችሁ ቀርባለሁ። እስከዚያው በያላችሁበት ቸር ሰንብቱ። ቹስ